ሰላም ሰላም እንዴት ናችሁ ተማሪዎች? ለመጀመሪያ ጊዜ 8ኛ ክፍል ኬሚስትሪ እናያለን። ክላሲፊኬሽን ኦፍ ኮምፓውንድ ኮምፓውንዶችን መባደን። መጀመሪያ ኮምፓውንዶችን ከፋፍለው የማየት አስፈላጊነቱን እናይ። ኬሚስቶች ኮምፓውንዶችን ወይም ውህዶችን ከፋፍለው የሚያዩበት ምክንያት ፊዚካል እና ኬሚካል ጸባያቸውን ለማጥናት ነው። የሰብስታንሱን አካላዊ እና ኬሚካላዊ ፕሮፐርቲ ነው ጸባዩን ለማጥናት ኮምፓውንዱን ከፋፍሎ ማየት አስፈላጊ ሆኖ ተገኝቷል። እነዚህ ኮምፓውንዶች ከፋፍሎ ማየት መሰረታዊ የሆኑ የመረጃዎችን እና እነዛን መረጃዎች ለማስተዋወስ እና በቀላሉ ለመረዳት ኮምፓውንዶችን ከፋፍሎ ማየት በጣም አስፈላጊ ነው ማለት ነው። በ19ኛው ክፍለ ዘመን ኬሚስቶች ኮምፓውንዶችን ኦርጋኒክ እና ኢንኦርጋኒክ ብለው ለሁለት ከፍለዋል። ህይወት ካላቸው ነገሮች የሚገኙትን ኮምፓውንዶችን ኦርጋኒክ ኮምፓውንድ ይላሉ። ህይወት ያላቸው ነገሮች ለምሳሌ እጽዋት እና እንስሳት ናቸው። ከነዚህ ከእጽዋት እና ከእንስሳት የሚገኙትን ኮምፓውንዶች ወይም ውህዶችን ኦርጋኒክ ኮምፓውንድ ይላሉ። ሌላውን ደግሞ ሁለተኛው ክላሲፊኬሽን ኢንኦርጋኒክ ኮምፓውንድ ነው። እነዚህ ኢንኦርጋኒክ ኮምፓውንድ የሚባሉት ከማዕድናት የሚገኙ ውህዶች ናቸው። እነዚህ ኮምፓውንዶች ወይም ውህዶችን ኦርጋኒክ እና ኢንኦርጋኒክ ብሎ የከፋፈሉት ምንጩ ላይ ተንተርሰው ነው ማለት ነው። ህይወት ካላቸው ነገሮች የሚገኙትን ውህዶችን ኦርጋኒክ ኮምፓውንድ ይሏቸዋል። ህይወት ከሌላቸው ነገሮች ወይም ከማዕድናት የሚገኙትን ውህዶችን ኢንኦርጋኒክ ኮምፓውንድ ይሏቸዋል። ስለዚህ ይሄ መከፋፈል መሰረት የሆነው ወይም እንደዚህ ኢንኦርጋኒክ እና ኦርጋኒክ ብሎ ኮምፓውንዶችን ለመከፋፈል ዋናው ምክንያት የሆነው ምንጩ ይሄ ኮምፓውንዶቹ የሚገኙበት የኮምፓውንዶቹ መገኛ ምንጭ ነው ማለት ነው። ህይወት ካላቸው ነገሮች የሚገኙትን ኦርጋኒክ፣ ሚነራልስ ወይም ህይወት ከሌላቸው ነገሮች የሚገኙትን ኢንኦርጋኒክ ብለው ከፋፍለውታል። በ18ኛው ክፍለ ዘመን የነበሩ ኬሚስቶች ወይም የኬሚስትሪ ተመራማሪዎች ኦርጋኒክ ኮምፓውንዶች ወይም ኦርጋኒክ ውህዶች ህይወት ካላቸው ነገሮች ብቻ ነው የሚገኙት ወይም የኦርጋኒክ ኮምፓውንዶች ምንጭ ህይወት ያላቸው ነገሮች ብቻ ናቸው ብለው ያስባሉ። እንስሳት እና እጽዋቶች ማለት ነው። ነገር ግን በ1828 የነበረ አንድ ጀርመናዊ ኬሚስት ኢንኦርጋኒክ ኮምፓውንዶችን ይዞ ወይም ከሁለት ኢንኦርጋኒክ ኮምፓውንዶች በላቦራቶሪ ወይ ቤተ ሙከራ ውስጥ ኦርጋኒክ ኮምፓውንድ ለማዘጋጀት ቻለ። ይህን በማድረጉ የኦርጋኒክ ኮምፓውንዶች ምንጭ ህይወት ያላቸው ነገሮች ናቸው የሚለውን አስተሳሰብ ፉርሽ አድርጎታል ማለት ነው። ፍሬድሪክ ሁለቶችንም ኢንኦርጋኒክ የሆኑ ኮምፓውንዶችን አሞኒየም ክሎራይድ እና ሲልቨር ሳያኔትን አንድ ላይ በማድረግ አሞኒየም ሳያኔት የሚባል ኦርጋኒክ የሆነን ኮምፓውንድ በቤተ ሙከራ ውስጥ ማዘጋጀት ቻለ። ይህን ነገር ኦርጋኒክ የሆነን ኮምፓውንድ ከሁለት ኢንኦርጋኒክ ከሆኑ ኮምፓውንዶች ፍሬድሪክ ማዘጋጀት መቻሉ የኦርጋኒክ ኮምፓውንዶች ምንጭ ህይወት ያላቸው ነገሮች ናቸው የሚለውን አስተሳሰብ ፉርሽ አድርጎታል። ስለዚህ ይህን የኦርጋኒክ ኮምፓውንድ ምንጭ ህይወት ያላቸው ነገሮች ብቻ ሳይሆኑ በላቦራቶሪም ከኢንኦርጋኒክ ሶርስ እንደሚገኝም ለማሳየት ችሏል ማለት ነው። እዚህ ጋር በብራኬት ውስጥ የምታይ ኤኪው የሚል አኳስ ማለት ነው። ይሄ ሊኩድ ነው በሶሉሽን ፎርም ማለት ሶሉሽን ማለት በሂሳብ የምትማሩት መፍትሄ ማለት አይደለም። ሶሉሽን ማለት ጠጣር የሆነው ነገር ከውሃ ጋር ተደባልቆ ሊኩድ ነገር ሲሰራን ሶሉሽን። ኤኪው ማለት ይሄም ሊኩድ ነው ይሄም ሊኩድ ነው፣ ሁለቶችን አደባልቆ አሁን ሊኩድ የሆነን ኦርጋኒክ ኮምፓውንድ ያገኛል ማለት ነው። ይሄ ኦርጋኒክ ኮምፓውንድን በማሞቅ ወይም ሂት በማድረግ ዩሪያ የሚባል ኦርጋኒክ ኮምፓውንድ ያገኝ። ዩሪያ ማለት መዳበሪያ ማለት ነው። ይህን መዳበሪያ አርሶ አደሮች የመሬት ምርታማነት ሲቀንስ
መሬታቸው ላይ ሰብል ከመዝራታቸው በፊት ይዘሩታል። ለምን? አፈሩ ምርታማነትን እንዲጨምር አንዳንድ ሚነራሎች አፈሩ ያጣቸውን ሚነራሎች ይህ ዩሪያ ወይም መዳበሪያ የምንለው ይተካዋል ማለት ነው። እዚህ ለመጀመሪያ ጊዜ ላቦራቶሪ ውስጥ ወይም ቤተ ሙከራ ውስጥ የተሰራው ኦርጋኒክ የሆነ ኮምፓውንድ ዩሪያ ነው ማለት ነው። ዩሪያ ወይም መዳበሪያ ይህ መዳበሪያ አፈሩ አንዳንድ ንጥረ ነገሮችን ሲያጣ ይዘራና ምርታማነትን እንዲጨምር ለአርሶ አደሮች ይሄ በየአመቱ ለአርሶ አደሮች ይከፋፈል መዳበሪያ ነው ማለት ነው። ስለዚህ የፍሬድሪክ ስራ የኬሚስቶችን አስተሳሰብ የኦርጋኒክ ኮምፓውንዶች ምንጭ ህይወት ያላቸው ነገሮች ናቸው የሚለውን አስተሳሰብ አስቀይሯል ማለት ነው። እነዚህ አሁን ያየናቸውን ኦርጋኒክ ኮምፓውንዶች እና ኢንኦርጋኒክ ኮምፓውንዶችን ለየብቻ የሚያጠኑ የኬሚስትሪ ፊልዶች አሉ። አንደኛው ኦርጋኒክ ኬሚስትሪ ነው። ከስሙ እንደምንረዳው ኦርጋኒክ የሆኑ ውህዶችን ብቻ የሚያጠና ነው። ለዚህ ይሄንን ኦርጋኒክ ኮምፓውንዶች አብዛኞቹ ካርበንን የያዙ ካርበን ባልንጥረ ነገር ወይም ካርበን ኤሌመንትን የያዙ ኮምፓውንዶችን የሚያጠና የኬሚስትሪ ፊልድ ኦርጋኒክ ኬሚስትሪ እንለዋለን። ስለ ኢንኦርጋኒክ ኮምፓውንዶች ወይም ስለ ኢንኦርጋኒክ ውህዶች የሚያጠና አንዱ የኬሚስትሪ ፊልድ ኢንኦርጋኒክ ኬሚስትሪ እንለዋለን። ይህ ኢንኦርጋኒክ ኬሚስትሪ የኦርጋኒክ ኬሚስትሪ ተቃራኒ ነው ማለት ነው። ኦርጋኒክ ኬሚስትሪ ካርበንን የያዙ ውህዶችን የሚያጠና ነው። ኢንኦርጋኒክ ኬሚስትሪ ካርበን ያልሆኑ ውህዶችን ወይም ካርበንን ያልያዙ ውህዶችን የሚያጠና ነው። ይሄ ስንል ግን ሙሉ በሙሉ ኢንኦርጋኒክ ኬሚስትሪ ካርበን የሌላቸውን ነው የሚያጠናው ማለታችን አይደለም። ለየብቻ ስናይ ልዩነቱን በደንብ እናያለን። ለምሳሌ ካርበን ዳይኦክሳይድ፣ ካርበን ሞኖክሳይድ እነዚህ ካርቦኔቶች ካርበን ኮክጂን ጋር ብቻ ሲሆን ኢንኦርጋኒክ ነው እንላለን። ምክንያቱም ኢንኦርጋኒክ ኬሚስትሪን ኦርጋኒክ ኬሚስትሪን ለየብቻ ስናያቸው በደንብ ግልጽ ይሆናል። ለምሳሌ የኢንኦርጋኒክ ኮምፓውንድ ምሳሌዎቹን እናያቸው እስቲ። ካርቦኔት ካርበን እና ሶስት ኦክሲጅን አንድ ላይ እነዚህ ይህ ካርቦኔት ይሄ ኬሚካል ፎርሙላ ነው። ካርበን ሞኖክሳይድ ሞኖ ማለት አንድ እንደሆነ ሰባተኛ ክፍል ኬሚስትሪ ላይ ተምረናል። ሞኖ ማለት ግሪክ ወርድ አንድ ነው። አንድ ካርበን እና አንድ ኦክሲጅን ማለት ነው። ይህም ኢንኦርጋኒክ ኮምፓውንድ ነው። ካርበን ዳይኦክሳይድ ካርበን ከሁለት ኦክሲጅን ጋር ሲሆን ካርበን ዳይኦክሳይድ እንላለን። ስለዚህ ኦርጋኒክ ኬሚስትሪ እና ኢንኦርጋኒክ ኬሚስትሪ ለየብቻ ስለምናይ ለምን እነዚህ ኮምፓውንዶች ካርበን ኖሯቸው ግን ኦክሲጅን ጋር ሲሆኑ ካርበን ኢንኦርጋኒክ ኮምፓውንድ እንደተባሉ በደንብ እናያለን። ከዚህ ቀጥሎ ባለው ትምህርታችን ስለ ኦርጋኒክ ኮምፓውንድ እናያለን። እሱን ካየን በኋላ ቀጥለን ኢንኦርጋኒክ ኮምፓውንድ እናያለን።